ሰላም ጤና ይስጥልን የተወደዳችሁ የፈታሪሊ ቤተሰቦች ለምሽት የመረጃ ፍላጎታችሁ የተመረጡ ትኩስና አንገብጋቢ ሀገራዊ መረጃዎችን ይዘን ቀርበናል። በአዲሱ ቻናላችን መረጃዎችን ማድረስ ከጀመርን ጀምሮ የምትሰጡን ድጋፍና አብሮነት እጅግ የሚያበረታታ ሆኖ አግኝተናል። በቀጣይም ላይክ ሼርና ኮሜንት ያደረጋችሁ ቤተሰባዊነታችሁን እንድትገልጹልንና አዲስ ከሆናችሁም ሰብስክራይብ በማድረግ ቤተሰባችንን እንድትቀላቀሉ እንዲሁም የደወል ምልክቷን በማብራት መረጃዎቻችንን በትኩስነታቸው ማግኘት እንደምትችሉ ያስታውስን። ለአሁን ወደ ያዝንላችሁ ርዕሶች አለፍን። የህውሃት ኃይሎች በደስ ያልተጠበቀ ተግባር እየፈጸሙ መሆኑ ተሰምቷል። ለመሆኑ ከመስጂድና ቤተክርስቲያን እስከ ሀገር ሽማግሌዎች ድረስ የህውሃት ሰዎችን ወደ ልመና ያስገባቸው ጉዳይ ምን ይሆን የሚለው መሰማት ያለበት መረጃ ነው። በሌላ በኩል ለአንድ ሳምንት ትምህርት ተዘግቶ ተማሪዎች በሀገራዊ ዘመቻ እንዲሰማሩ በፕሮፌሰር ብርሃኑ ነጋ የሚመራው የትምህርት ሚኒስቴር ወስኗል። ተማሪዎች፣ መምህራንና ሰራተኞች የዘማቾችን ሰብል መሰብሰብን ጨምሮ ያቀማቸው ለሀገራቸው ያበረክቱበታል የተባለው ዘመቻ ምን እንደሚመስል በዝርዝር የምንነግራችሁ ይሆናል። ወደ ቀጣይ ርዕሳችን ስናልፍ በአደገኛ እንቅስቃሴ የተጠረጠሩ ሁለት የውጭ ሀገር ዜጎች መያዛቸው ዛሬ ተሰማ ሌላኛው አነጋጋሪ መረጃ ሲሆን፣ ስለ ሴረኛው አሜሪካ ደግሞ ሌላ ጉድ የሚያስብል መረጃ ተጋልጧል። አሜሪካ በኬንያ በኩል ወለጋ ያለውን የህውሃት ክንፍ ለመርዳት፣ ኬንያ ግን የኢትዮጵያ ክፉ ቀን ወዳጅ መሆኗን የሚያረጋግጥ ምላሽ መስጠቷ ተሰምቷል። ልትከታተሉት የሚገባ አንኳር መረጃ ሆኖ አግኝተነዋል። ይህ በእንዲህ እንዳለ ታዲያ ሰሞኑ የደረሰበትን ድብደባ ተከትሎ ህውሃት ለአራት ቀናት የዘለቀ ዝምታ ውስጥ የገባ ሲሆን፣ የውጭ ዜግነት ያላቸው ደጋፊዎቹ ግን ሽሽቱ ስትራቴጂክ እንደሆነ በሚያብራሩ ትንታኔዎች ተጠምደዋል። ይህን አስመልክቶ የህውሃት ወዳጆች ምን እያሉ ለዓለም እየተናገሩ እንደሆነም የሚቃኝ ዘገባ ይዘናል። ከዚሁ አስከትለን ደግሞ ሲኤንኤን የላሊበላን ድል በተመለከተ ኢትዮጵያን የሚያጠለሽ ዘገባ ለማሰራጨት ስለመዘጋጀቱ መደመጥ ያለበት መረጃ ደርሶናል። በተያያዘ ርዕስ ህውሃት ሲመታ አሜሪካ የእርዳታ ብር የጉልበቷ ማሳያ አደርጋለሁ ማለቷም በርካቶችን ያስቆጣ መረጃ ሆኗል። ሁሉንም በዝርዝር የምንመለስባቸው ይሆናል። እስከ ፍጻሜው አብሮነታችሁ አይለየን። የህውሃት ኃይሎች በደስ ያልተጠበቀ ተግባር ፈጸሙ። ህዝብን እየለመኑ ነው። የጨነቀው ህውሃት በደሴ ከተማ ያልተጠበቀ ተግባር እየፈጸመ ነው። የህውሃት ኃይሎች በደሴ ከተማ አጥፍተን እንጠፋለን የሚል ትምክህት ያለበት ንግግር እየተናገሩ ይገኛሉ። የህውሃት ኃይሎች በደሴ ከተማ እየዞሩ የደሴን ህዝብ እየተማጸኑና እየለመኑ ይገኛሉ። የህውሃት ኃይሎች በዛሬው ዕለት መስጂድ፣ ቤተክርስቲያን እየዞሩ የሀገር ሽማግሌዎችን፣ የሃይማኖት አባቶችን እየዞሩ ከመከላከያ፣ ከአማራ ፋኖ፣ ከአማራ ሚሊሻ ቅጣት አድኑ እያሉ ነው ተብሏል። የህውሃት ኃይሎች መስጂድና ቤተክርስቲያን ድረስ በመሄድ እኛ ህውሃቶች ምንም ሳንሆን ወደ ትግራይ እንድንመለስ የደሴ ከተማ ህዝብ ሰላማዊ ሰልፍ ሊወጣ ይገባል ብለዋል። ህውሃቶች በጦርነት እንደሚሸነፉ መከላከያን፣ ፋኖንና ሚሊሻን መፋለም እንደማይችሉ አምነው ተቀብለዋል። አሁን የጨነቃቸው እንዴት ወደ ትግራይ ልንመለስ እንችላለን የሚለው ጉዳይ ሆኗል። ወደ ትግራይ መመለስ የፈለጉት የህውሃት ኃይሎችም የደሴ ከተማ ነዋሪዎች መከላከያን ተማጽነው በድርድር በሰላም ወደ ክልላችን እንድንገባ አድርጉን ሲሉ ቤት ለቤት እየዞሩ የህዝብ እግር እየሳሙ መለመን ጀምረዋል። የህውሃት ኃይሎች በሰላም ወደ ትግራይ መግባት ካልቻልን በደሴ ህዝብ ላይ ቀድመን እርምጃ እንወስዳለን፣ ደሴንም እናወድማታለን ሲሉ ለህዝብ የማስጠንቀቂያ ትዕዛዝ መስጠታቸው ታውቋል። የደሴ ህዝብም መደናገጥ ውስጥ እንደገባ የፈታዴሊ ዘጋቢዎች ከግንባር ያደረሱን መረጃ ያመለክታል። የህውሃት ኃይሎች የደሴ ህዝብ ሰላማዊ ሰልፍ ወጥቶ የህውሃት ኃይል በሰላም መንገድ ተከፍቶለት ወደ ትግራይ ይግባ የሚል መፈክር ያሰማልን ያሉት ደግሞ ጠቅላይ ሚኒስትር አብይ አህመድ ደሴና ኮምቦልቻ ዛሬ ወይም ነገ እንገባለን ማለታቸውን ተከትሎ ነው። የአማራ ክልል መንግስትም አንድም የህውሃት ኃይል ወደ ትግራይ እንዳይመለስና የያዘውን ንብረት እንዲያስረክብ የአማራ ህዝብ ድንበር ላይ ጥብቅ ቁጥጥር ማድረግ አለበት የሚል መግለጫ ካወጣ በኋላ ነው። የአማራ ክልል መንግስት በመግለጫው ይህም ብሎ ነበር። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ መንግስት ላቀረበው የክተት ጥሪ ከህዝቡ የተሰጠው ምላሽ ፈጣንና አበረታች በመሆኑ ምስጋና አቅርበው የህልውና ዘመቻው በድል እስኪጠናቀቅ ተጠናክሮ እንዲቀጥል አሳስበዋል። እየተመዘገበ ያለው ድል የመላው ኢትዮጵያውያን መሆኑንም ገልጸዋል። መንግስት እየወሰደ ባለው የማጥቃት እርምጃ አሸባሪው የትግራይ ወራሪ ቡድን በሁሉም ግንባሮች እየተሸነፈ መሆኑን የገለጹት ርዕሰ መስተዳድሩ ህዝቡ ከጸጥታ ኃይሉ ጋር በመቀናጀት ይህንን ዘራፊና ጨፍጫፊ ቡድን እርምጃ እንዲወስድበት ጥሪ አስተላልፈዋል። ርዕሰ መስተዳድር ዶክተር ይልቃል እንዳሉት አንድም የህውሃት አማጺ ቡድን ከወረራቸው አካባቢዎች አምልጦ እንዳይወጣ ህዝቡ መንገዶችን በመዝጋት አይቀጡ ቅጣት እንዲቀጣው፣ የዘረፋቸው ንብረቶች እንዳይወጡ በንቃት መከታተልና ማስጣል አለበት ሲሉ ለአማራ ህዝብ ጥሪ አቅርበው ነበር። የጠቅላይ ሚኒስትር አብይ አህመድ መግለጫና የአማራ ክልል መንግስት መግለጫ ያሳሰበው ህውሃትም
አጥፍቼ ከመጣፋ የማርያም መንገድ ስጡኝ ይያለ የደሴን ህዝብ እየለመነና እየተማጸነ ይገኛል። ያማራ ፋኖም የህውሃት ኃይል ወደ ትግራይ ክልል እንዳይመለስ ከፍተኛ ተጋድሎ እያደረገ ነው ተብሏል። ያማራ ፋኖ ያማራ ገበሬ መንገድ ዘግቶ የህውሃት ኃይል ወደ ትግራይ ክልል እንዳይመለስ መንገድ ላይ ያስቀረው ነው ተብሏል። ያማራ ፋኖና ሚሊሻ ትግሉን ያጣጣፈ የሚገኝ ሲሆን ጃማን ከህውሃት ኃይል ነጻ ማውጣት እንደቻለም ለማወቅ ችለናል። ወደ ቀጣይ መረጃችን ስናልፍ በአደገኛ እንቅስቃሴ ተጠረጠሩ ሁለት የውጭ አገር ዜጎች ተያዙ። ሁለት የሬዲዮ መገናኛና የተባበሩት መንግስታት መታወቂያ ያዙ የውጭ አገር ዜጎች በህገወጥ እንቅስቃሴ ተጠርጥረው በቁጥጥር ስር ዋሉ። በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 3 በሚገኘው ሚሊኒየም ጌስት ሃውስ ውስጥ ከጸጥታ አካላት ጋር በመተባበር በተደረገ ፍተሻ የተባበሩት መንግስታት መታወቂያና ሁለት የሬዲዮ መገናኛ ያዙ የውጭ አገር ዜግነት ያላቸው ሁለት ግለሰቦች በህገወጥ እንቅስቃሴ ተጠርጥረው በቁጥጥር ስር እንዲውሉ መደረጉን የደህንነት ምንጮች ገልጸዋል። ተጠርጣሪዎቹ ግለሰቦቹ የስዊድንና የአሜሪካ ዜግነት እንዳላቸው የገለጹት ምንጮች ጉዳዩን ለማጣራት በህግ ጥላ ስር መዋላቸውንም ገልጸዋል። ወደ ቀጣዩ ርዕሳችን ስናልፍ ለአንድ ሳምንት ትምህርት ተዘግቶ ተማሪዎች በሀገራዊ ዘመቻ እንዲሰማሩ ተወሰነ። ውሳኔው የትምህርት ሚኒስቴር ከፍተኛ አመራሮች ከክልልና ከተማ አስተዳደር ትምህርት ቢሮ ኃላፊዎች ጋር ያደረጉትን ውይይት ተከትሎ የተደረሰ መሆኑ ተገልጿል። በዚህም የሁለተኛ ደረጃ ትምህርት ቤቶች ከህዳር 27 እስከ ታህሳስ 3 2014 ዓ.ም ምረት ዝግ እንዲሆኑ ተወስኗል። ትምህርት በሚዘጋበት አንድ ሳምንት ወቅት ተማሪዎች፣ መምህራንና ሰራተኞች እንደየአካባቢው ተጨባጭ ሁኔታ የዘማቾች ሰብል መሰብሰብን ጨምሮ ለሀገራዊ ትግሉ አስተዋጽኦ እንዲያደርጉ ውሳኔው መተላለፉን የተገለጸው። ትምህርት የሚዘጋባቸው ቀኖች ትምህርት ቤቶቹ በሚያወጡት የማካካሻ መርሃ ግብር እንዲካካስ ይደረጋል ተብሏል። በትምህርት ዘርፍ ያሉ አካላት ገንዘብ በማዋጣት ደም በመለገስና ስንቅ በማዘጋጀት እንዲሳተፉ ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠይቀዋል። ወደ ቀጣዩ መረጃችን ስንሻገር አሜሪካ ህውሃትን በኬንያ በኩል ለመርዳት ጠይቃ ውርደት መከናነቧ ተጋለጠ። የመካከለኛው ምስራቅ ትልቁ ጋዜጣ ዘ ጆርዳን ታይምስ አንድ ሚስጥር አውጥቷል። አሜሪካ በኬንያ በኩል ወለጋ ያለውን የህውሃት ክንፍ ለመርዳት ኬንያን ጠይቃ ኬንያ ልቀበልም ብላ መመለሷን አጋልጧል። ይህ ድብቅ ሴራ ጠቅላይ ሚኒስትሩን በጉልበት ለማስወገድ የምትወስደው እርምጃ ሲሆን አሜሪካ የወያኔ አንድ እግር የሆነው ሸኔ ከወያኔ ቀድሞ አዲስ አበባን ቢቆጣጠር የተሻለ ይሆናል የሚል ግምት ነበራት። ይህንን ግምት ያሰላችው ህውሃት በ27 ዓመት የስልጣን ቆይታው በኢትዮጵያ ህዝብ ላይ በፈጸመው ግፍ ተቀባይነት የሌለው በመሆኑ የማዕከላዊ መንግስቱን በወኪሉ ሸኔ ቢገለበጥ ኦነግ ሸኔ በስልጣን ላይ ለኢትዮጵያ አዲስ ድርጅት ስለሆነ ምናልባት ህዝቡ ከህውሃት የተሻለ አማራጭ አድርጎ ሊያዩ ይችላል የሚል ግምት ነበራቸው። የማዕከላዊ መንግስቱን ማንሳት አካባቢውን የሽብር ቀጠና ማድረግ ነው የሚል አቋም ያላት ጎረቤት ኬንያ የአሜሪካ የውጭ ጉዳይ ሚኒስቴርና የአፍሪካ ቀንድ ተወካዩ ጄፍሪ ፌልትማን ያቀረቡትን የጸረ ኢትዮጵያ ሐሳብ ውድቅ አድርጋለች። ፌልትማን በዚህ ዙሪያ ሁለት ጊዜ ኬንያ እየተመላለሰ ቢሸመግልም ሁለቱንም ጊዜ ሽምግልናው ሳይቀናው በሄደበት እግሩ ተመልሷል። ከፌልትማን ቀጥሎ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ለፕሬዝዳንቱ ኡሁሩ ኬንያታ ሐሳቡን ቢያቀርቡም ፕሬዝዳንቱ አይደረግም ብለው መልሰዋቸዋል ሲል ዘ ጆርዳን ታይምስ ዘግቧል። በተቃራኒው ፌልትማን ከህውሃትና ከሸኔ መሪዎች ጋር በዚህ ዙሪያ ተወያይቶ ህውሃት እሺ ይሁን ብላ ሸኔም እፈጽማለሁ ብሎ የተዘጋጀ ቢሆንም ኬንያ ቋምጠው እንዲቀሩ አድርጋቸዋለች። በአፍሪካ ቀንድና በመካከለኛው ምስራቅ ሚስጥር አነፍንፎ በማግኘት ተወዳዳሪ የሌለው የሲአይኤ እና የሞሳድ መረጃ ተቀላቢው ዘ ጆርዳን ታይምስ አዲስ አበባ ያለው የአሜሪካ ኤምባሲ ተደጋጋሚ ጊዜ በሰላማዊቷ ከተማ ላይ የአሜሪካ ዜጎች ለቃችሁ ውጡ የሚል ቅስቀሳ የሚያደርገው ምናልባት አሜሪካ በወለጋ በኩል ወይም በሱዳን ድንበር አካባቢ ያሰበችው ነገር ይኖር ይሆን ሲል ጥያቄና መላምቱን አንድ ላይ አስፍሮታል። መረጃውን ያደረሰንን ሱሌማን አብደላን እያመሰገንን ወደ ቀጣዩ ርዕሳችን አለፍን። ለቀቅን የሚለው የህውሃት የውጭ ሰዎች አዲስ ነጠላ ዜማ ሆኗል። የውጭ ሚዲያው ነገሩን ስትራቴጂ ሲል እየገለጸው ይገኛል። ከሰሞኑ በየቀኑ እየተበሰረ ያለው የኢትዮጵያ ድል በምዕራባውያን ሚዲያዎች ዘንድ እየተሰማ አይደለም። እንኳን ወዳጅ ትክክለኛ ባላንጣ እንኳን እውነታን መጋፈጥ የግድ ነበር፣ ግን አልሆነም። ህውሃት በሚገሰግስበት ጊዜ ቀድመው ያልገባበትን ጭምር የመጠንቆል ያህል የሚናገሩት ምዕራባዊ ሚዲያዎች አሁን ግልጽ የወጣን በተጨባጭ የቪዲዮ ማስረጃ ጭምር ያለውን የኢትዮጵያ ኃይሎች ግስጋሴን ለመዘገብ ፍላጎት አላሳዩም። ታዲያ ክስ ማቅረቡና ነገር ማጣጣሉ ግን በዘገባ በርክቷል። አብዛኞቹ ህውሃት በአማርኛና እንግሊዘኛ እንኳን ወጥቶ ያልተናገረውን ከትላንት ምሽት የትግርኛ ዘገባ የተቀዳ መልእክቱን አስፋፍተው መዘገብ ተያይዘውታል።
በተለይ ህውሃትን በመደገፍ አያሌ መረጃዎችን በማህበራዊ ሚዲያ በማሰራጨት የሚታወቁት የፕሮፌሰርነት ማዕረጎች ያሏቸው የፖለቲካ ተንታኞች ነገሩ በጦር ሜዳ ሽንፈት ሳይሆን የስልት ቅየራ ነው ሲሉ ዛሬ ብዙ ጽፈዋል። ትግራይ የሚገኙት የህውሃት አመራሮች ግን ለመልስም ሆነ ለማስተባበል ዝምታን መርጠዋል። ነገሩ የስትራቴጂ ለውጥ መሆኑን ግን እንደ ማርቲን ፕላውት፣ ራሺድ አብዲ፣ ሼቲል ትሮኖቮል እና ሬኔ ለፎርት ተንታኞች በተለይ በትዊተር ለማስረዳት ብዙ እየደከሙ ነው። ቦታ መልቀቅ ነው፣ ስልታዊ ማፈግፈግ ነው የሚለው ግን እነሱም ሊስማሙበት አልቻሉም። ማርቲን ፕላውት ህውሃት የታክቲካል የቦታ ማስተካከያ እያደረገ መሆኑን ጀነራሎቹ ነገሩኝ፣ ማንም ሰራዊት ይህንን ያደርጋል፣ አብይ እንደተለመደው ድል ተገኘ ለማለት ፈጥኗል፣ ባለፈው ወር ጁን ላይ መከላከያ ከደረሰበት በላይ መጎዳቱ አይቀርም ሲልም ዛሬ ላይ ህውሃት ዋና ቦታዎችን አጥቶ ሲያጽናና ይታያል። ሌላው ተንታኝ ሼቲል ትሮኖቮል ነገሩን ስልታዊ ማፈግፈግ ነው ያለ ሲሆን ህውሃት ከደቡብ ወይም ምስራቅ ግንባሮች ያፈገፈገው ኢትዮጵያ አዲስ በገዛቻቸው ድሮኖች የተነሳ ነው። የህውሃት ማፈግፈግ ከኦነግ ኃይሎች ጋር ያለው ጥምር የወታደራዊ ዘመቻ ላይ ከፍተኛ እክል የሚፈጥር ነው ሲል፣ ሆኖም ጦርነቱ ገና አላለቀም ብሏል። ሼቲል ትሮኖቮል ህውሃት ሲያፈገፍግ በኦሮሚያም በኦነግ ሸኔ ላይ መንግስት ድሮን እየተጠቀመ መሆኑን አንስቶ የዚህ ውጤት ምን እንደሆነ ግልጽ አይደለም ሲል ጽፏል። የህውሃት ኃይሎች በአዲሱ ስልታቸው ጦርነቱ እጅግ የተራዘመ የማድረግ ስትራቴጂ ነው ሲል ያስቀምጣል። የህውሃት የወታደር አለቆች አዲስ ያወጡት ስትራቴጂ ከሰራ ጦርነቱን አቅጣጫ ይቀይራል ሲልም ይተነብይና ገና ተኩስ አቁምና ሰላም አለመኖር ያሳዝናል ሲል ደግሞ መልሶ ያፈርሰዋል። ሌላኛው ተንታኝ ሬኔ ለፎርት ለወራት ያህል በጽሁፎቼ እንዳስቀመጥኩት ጠቅላይ ሚኒስትሩ የመከላከያ ኃይል የላቸውም፣ መሬት ላይ ህውሃትን እየተዋጋ ያለው አፋርና አማራ ሚሊሻ ነው፣ አብይ አሁን አየር ኃይሉ ነው ያለው፣ ይህ አቅም ነው ህውሃት ስትራቴጂያዊ ማፈግፈግ እንዲያደርግ ያደረገው ሲል፣ ነገሩ በስትራቴጂ የሚመራ ሌላ እቅድ ሲል ብዙ ጽፏል። ነጮቹ የህውሃት ተንታኞች በራሳቸው ተነሳሽነት ይህንን ቢናገሩም የህውሃት ሰዎች ግን ዝምታ አብዝተዋል። ጌታቸው በውጭ ሚዲያ ለማብራሪያ ተፈልጎ አቬለብል አይደለም ከተባለ 4 ቀን ሆኖታል። ለወትሮ የጦርነት ሁኔታዎችን አዝናኝ በሆነ መልኩ ሲናገር የሚደመጠው ስታሊንም ዝም ካለ ቀናት ተቆጥረዋል። ከመቀሌ እስካሁን ማንም አካል የትኛውንም ዓለም አቀፍ ሚዲያ ስለ ሽንፈት የሚሆን ስትራቴጂ ወጥቶ የተናገረ የለም። ታዲያ ይህ በእንዲህ እንዳለ መከላከያና የወገን ጦር ላሊበላን አልፎ መሄዱ ተነግሯል። ህውሃት በጋሸና በኩል በር ተዘግቶበት ለስልታዊ እንቅስቃሴም ወደኋላ መመለስ የማይችልበት አሰላለፍ መሬት ላይ ያለ መሆኑን የኢትዮጵያ መንግስት ትላንትና ተናግሮ እንደነበር ይታወሳል። ታዲያ ከላይም ከታችም በር ተዘግቶ ስትራቴጂያዊ እንቅስቃሴው ወዴት ነው የሚል ጥያቄ ያጭራል። በተያዘ መረጃ ሲኤንኤን የላሊበላን ድል በተመለከተ ኢትዮጵያን የሚያጠለሽ ዘገባ ለማሰራጨት ተዘጋጅቷል። ድሉን በዘር ማጥፋት ክስ ለመሸፈን ተሰናድቷልም ተብሏል።